ጤና ስትልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ተበልቶ የማይጠገብ ጎመን ከሁለት አይነት አይብ ጋር ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ጎመኑን አጥቤና ቀንጥሼ እቀቅለዋለሁ። ለጎመኑ መቀቀያ ተለቅ ያለ ድስትን ያዘጋጀሁት እንድስት ውስጥ ውሃና አንድ የሻይ ማንኪያ ጨው አድርጌያለሁ። ጎመኑን እየቀነጠስኩ አስገባና እቀቅያ በስለዋለሁ። የጎመኑን ቀጠሉን ብቻ ነው መቀቀለው። እንድስቱን ሙሉ ታድርጎት የነበረው ጎመን የሙሽሽ ብሎ ጎመኑ እስኪበስልልኝ ከጎኑ ደግሞ አይቡን እጥዳለሁ። ለአይቡ መስሪያ የምጠቀመው ቫይታሚን ዲ ወተት ነው። 1 ጋሎን ወይም 3.78 ሊትር ነው። ከቬ ነገሩ ወይም ካቸቶ ግማሽ ኩባያ በመጠቀም አይቡን አዘጋጃለሁ። ለአይቡ መስሪያ ንጹህ ድስት አዘጋጅቻለሁ። ወተቱን ድስት ውስጥ አስገባዋለሁ። ካቸቶ ግማሽ ኩባያ አድርግና እሳቱን ቀንስ አድርጌ እጥደዋለሁ። አይቡ ከሁለት ሰዓት በኋላ ይሄን ይመስላል። ቆንጆ አይብ ነው የሆነው። አይቡን ካሬራው ከመለየቴ በፊት በደንብ አቀዘቅዘዋለሁ። አይቡን በወንፊትና እሳሳ ባለ ከጥጥ በተሰራ ጨርቅ አጥልየዋለሁ። ቪዲዮ ቀረጽኩ መስሎኝ ነበር። በጣም ይቅርታ ቪዲዮን አልቀረጽኩትም። አይቡ ፍርፍር ያለና በጣም ቆንጆ አይብ ነው የሆነው። ጎመኑን ብስል አድርጌ አቀዝቅዣለሁ። አጥልዬና በእጄ በደንብ ጭምቅ አድርጌ አዘጋጅቻለሁ። በሽንኩርት መፍጫ ድቅቅ አድርጌ እፈጫለሁ። ጎመኑን ድቅቅ አድርገን መክተፍ እንችላለን። እኔ አሁን ጊዜ ስለሌለኝ የእንግዶችም ሰዓት መምጫቸው ስለደረሰ በሽንኩርት መፍጫ ድቅቅ አድርጌ ፈጭቼ አዘጋጃለሁ። ኮረሪማይን ፍሪጅ ውስጥ ነው ማስቀምጠው። ኮረሪማይ ተቆላ ስለሆነ ሞቅ ሞቅ አድርጌና ቀዝቀዣ አዘጋጃለሁ። ድቅቅ አድርጌ ፈጭቼ አዘጋጃለሁ። ለጎመኑ ማጣፈጫ ኮረሪማ እየቀለጠ ቀቤና ሚጥሚጣ አዘጋጅቻለሁ። ጎመኑ ስቀቅለው ጨው ስላደረኩበት ሚጥሚጣውም ጨው ስለሚኖረው ተጨማሪ ጨው ማድረግ አያስፈልገንም። ጎመኑ ላይ 1 ሻይ ማንኪያ ሚጥሚጣ፣ 1 ሻይ ማንኪያ ኮረሪማና ከቀለጠው ቀቤ 1 ሾርባ ማንኪያ መሄል አደርግና አቀላቀላቸዋለሁ። ኮረሪማ በመናደርግበት ሰዓት በጣም እንዳይበዛብን
መጠንቀቅ አለብን። በጣም ካበዛነው ምርር ስለሚያደርግብን ጎመኑን የጎመናችንን ብዛት ያያየን እንደ ብዛቱ ተጨማሪ የሚያስፈልገው ከሆነ እያስገባንና ያዋሃደን እናዘጋጃለን። የቅቤውንና የሚጥሚጣውን ብዛት እንደየፍላጎታችን ከፍ ወይም ዝቅ ማድረግ እንችላለን ማለት ነው። አንድ ሻይ ማንኪያ ሚጥሚጣ አድርግና ዋዳቸዋለሁ። ጎመኑን ቀመሜና በደንብ አቀላቅዬ ጨርሻለሁ። አወደም አቀርበበት ጣባ ላይ አድርገዋለሁ። ጎመኑን ጣባ ላይ ካደረኩት በኋላ በማንኪያ ቅርጽ ሰጥቻለሁ። ጎመኑን በቀመምኩበት ሳህን ላይ አይቡን ቀመመዋለሁ። ካዘጋጀው ታይብ ግማሹን ሳህን ላይ አደርጋለሁ። ላይቡ ቢ ያስቀረውትን ጎመን አደርጋለሁ። አንድ ሾርባ ማንኪያንም ያህለው። ግማሽ ሻይ ማንኪያ ሚጥሚጣ፣ ግማሽ ሻይ ማንኪያ ኮረሪማና አንድ ሻይ ማንኪያ ያህል ቅቤ አደርግና አዋህዳቸዋለሁ። አንድ ሾርባ ማንኪያ ያህል ተጨማሪ ቅቤ አደርግና በደንብ አቀላቅላቸዋለሁ። ቅቤው ከለሩ ወደ ቢጫ ሄደ ነው። ቅቤ ሳነጠር እርድ ስለምጠቀም የአይቡ ከለር ወደ ቢጫነት ሄደ ነው። ቢጫና ጎመኔ ከለር ማለት ነው። አይቡን ከጎመኑ ጋር በደንብ አቀላቅዬ ጨርሻለሁ።
ጣባው ላይ ከጎመኑ ጎን አደርጋለሁ። እየቀረቦታ ላይ ነጩን አይባ አድርግበታለሁ። ከላይ ትንሽ ቅቤ አድርግበታለሁ። ቀቤን እንደነገርኳችሁ በርድ ስለሆነ ማነጠረው ያይቡን ከለር ትንሽ ወደ ቢጫነት ቀይሮታል። አይብ በጎመኑን በዚህ መልኩ ቆንጆ አድርጌ ሰርቼ እንግዶቼን ሸኝቼበታለሁ። የቆጮውን አሰራር ከክትፎ ጋር በሚቀጥለው ቪዲዮ ይዤላችሁ ቀርባለሁ። አሰራሩን ከወደዳችሁት ላይክ ኮሜንት እና ሼር አድርጉት። አስተያየት ያቄካላችሁ መቀበላለሁ። አመሰግናለሁ። እንደናሁን